غير اعطيها ترجمه. انزيا ترجيني كونجو اوني قدرت افرني زمبلو زمبلو اباكشن ليليت اباكشن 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 ليليت يدنا هو مركبين مندنا بزو ما سازم افلق كلاتكم تشاو كلاتكم دناونو يتني هي بوتا يتنو ايه بوتا يتنو دم يقصوا له ايه اين بوتا توقعوا كنا افتنو باتو اباكنيا منيت سيرا من تفطرون ويني سيرا سيرا من هناك يسنبت فيديو لاكج من ويني كلاتكم بتام وداتوا على كتب ليت بس كتر بوتون تاكوانا بزو ما يقرنم درسنا رغتانيا انا اول زي سكافان زي نمتا نبر سيرا باكش منم نغير اندا تادرجيني ويني فتاري تمسكن فتاري يعني ودي دانش بتام فتن نبركو لمن رون دازي متارجو يوني نگر ونشال بلن بتام فرتن نبر سيرا بتام اساس بشن نبر من ونشال دهنا نين يا يا چون يدل اهون يدلون يال فلگاچو يني كونجو ينين اينسكي تمركج من يادركش نو زي من تفطرو نو كوين غري سيرا چاو بلاش نو فيديو يلككشو كو ايرنيا نش قويون شو نگر انا سيرا من لما درك يمكرش نو منم لرداش حالچو ني ني يني كونجو ني لي ترگاگينا ني ني دباكش دهنا نين اي تايا چون دهنا نين አልፈልግም ሂዱልኝ ሌላ ምንም ነገር አልፈልግም ብቻ ሂዱልኝ ሴራ ባክሽን ተረጋጊ ቁጭ እንበልና እንነጋገር ባክሽን ሴራ እያናደርሽኝ ነው አሁን ሁሉ ነይ ነይ የኔ ቆንጆ ነይ ሴራ እባክሽን ድርቅ አትበይ አታስከፊኝ ነይ የኔ ውድ ነይልኝ ነይ ውዴ ነይ እዚህ መተናል እባክሽን ልጄ እባክሽን ነይ ወደኛ ለሽኝ ወጣሽ ይሄ ቦታ በጣም ያምራል ስሚኝ አንድ በጣም አሪፍ ታሪክ ልንገርሽ እሳን ይያለው ሆነ እንዳንቺ ከቤት ጠፍቼ ነበር ግን የኔ ታሪክ ውስጥ እንዳንቺ ጋራ ተራራ ምናምን የለው እኔ በግ ስከተል ነበር ይገርምሻል እኛ ቤት አጠገብ የሆኑ በጎች ነበሩ አንድ ቀን ዝም ብዬ ተከተልኳቸው ከዛ ጠፋሁ አንድ ሰዓት ሁለት ሰዓት ሶስት ሰዓት እናቴ በጣም ደንግጣ ነበር አባቴ ጎረቤቱ በሙሉ ሲፈልጉኝ ነበር በጣም ተጨንቀው ነበር ከዛ እንድረኛ አገኘኝና ወደ ቤት መለሰ አባቴም በሩን ከፈተ እና በደንብ አየ ከዛ ፈገግ አለ እኔም አየሁትና ፈገግ አልኩ እና ከዛስ ከዛማ ምን አለው አባቴ ሰሚንስኪ ጠፋይ ነው ደበደበኝ ከዛ በኋላ አላውቅም እንዴት እድለኛ እንደሆንሽ አታውቂም ታይላንድ መጥቶ የመጨረሻ ቢቀጣሽ ፑሽአፕ ነው እሱም ይገባሻል ምክንያቱም አጥፍተሻል ነው ወይስ ግርፊያ ይሆንልሽ አሁን ከኔ ጋር ነይ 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 ኤረን ሂደህ ተናግዛት ነይ ነይ ወደዚህ ቀስ ኢፒክ ቆይ አንዴ ኢፒክ ኢፒክ ለቀቀኝ ምን ማድረግ ነበረብኝ እዚህ ድረስ መጥቶ በሩ ጋር ልተዋቸው የልጄ እናት ላይ ፊቴ ማዞር ነበረብኝ ኢፒክ የራስ ጉዳይ ነው የራስ ጉዳይ የልዳ እባክሽ አንዴ ላይ ጠብቂን ኢፒክ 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 አንደንቲ
ኢፒክ አቶ ታትሌ የባቱ እናት ቤት ውስጥ ናት። ያውራል የሚባለው ሰውዬ ጋር ደግሞ ማንቺ ቤት ጉዳውን እያጣራ ነው። አጎቱ ነው። ሌላም ሴትዮ አለች። ተጣልተዋል። የሆነ ነገር አለ። እሺ መመለስ ትችላላችሁ። ሌላው ለኔ ተውት። እሺ ችግር የለውም። ተመልሶ ይመጣሉ ታያለሽ። የኔ ቆንጆ ያጋነንሽ ነው። በጣም ደና ነኝ። ሁሉም ነገር ሰላም ነው። ምንም አትጨነቁ። ግን ሁላችሁንም አመሰግናለሁ። እንደዚህ አይነት አላስፈላጊ ጭንቀት ውስጥ ለከተትኳችሁ በጣም ይቅርታ። አላማ ይሷል ነበር። ሁላችሁንም በጣም ነው የምወዳችሁ። ብትፈቅዱልኝና ክፍሌ ጄ ትንሽ ረፍት ባድርግ ደስ ይለኛል። እና ደግሞ እንደምክሳችሁ ቃል እገባለሁ። መልካም ቀን። ተዝናኑ። ማካክሜ በላይ ነው። በቃ ነው ህጀናት ይላል። እሺ ግን እናወራለን። አሁን ማውራት አልቻለም። እሺ እንገናኛለን። ይልዳ አንድ ጊዜ አዳምጪኝ እባክሽን። ወራል እባክህ ልሂድበት ተወኝ። ለተወሻልችንም ይቅርታ። እንዴት እንዳዘነች በኋላ የሚሄ ነገር ካቅሜ በላይ ነው። እኔ ነኝ የረበሽኳችሁ። ኢፒክ እሷ ናት አይደል? አብራችሁን የምትኖሩት ጠረጴዛን አዘጋጅታ ነበር የጠበቀች። አይደለም እንደተፋተን ታውቂያለሽ ኤልዳ። የጠረጴዛው ነገር እኔንም ገርሞኛል። ቮራል እሷ ስለ እኛ አታውቅም አይደል? ማለቴ ስለ እኔ ባቱ ያንተ ልጅ እንደሆነ። ኧረ አታውቅም። ኢፒክ ሰሞኑን ብስጭ ሆናለች። አንቺ በጣም ብዙ የማታውቂያቸው ነገሮች አሉ። አሁን ቦርሳውን ስጭኝ እባክሽን። ባቱ ሄሎ ማይ፣ ወደ ቤት እየመጣሁ ነው። የምትፈልጊው ነገር አለ ነው ወይስ መንደሪን ገዝቼልሽ ልምጣ? አይ ዝም ብለህ ነው። አጎቴ ቤት ነኝ። አጎቴ ቤት አለ? እዚህ ነው ምን ቆየው? አንተም እንደዛ ብለሃል። እሺ ዝግዩ በቃ አሁን እመጣለሁ። እሺ እሺ ቻው። እንዴት ናት? ደህና ናት። ተሽሏታል። ጉምሳል ሴራ ሆዲ ብዛታል። ልክ እንደናቷ ከዚህ በፊትም እንደዚህ አይነት ነገር አድርጋ ታውቃለች። ያው እንዳየናት እሷ ራሷን መጉዳት ፈልጋ ነበር። ትንሽ ነገር ያስጨንቃታል። ለማንኛውም ሴራ ባቱን እንደምትወደው ታውቂያለሽ ብዬ አስባለሁ። ፍቅር ሳይዘት አይቀርም። ፈጣሪ ይመስገን ባቱ ጥሩ ልጅ ነው። እንደዛኛው የተረገመ አይደለም። ባቱ ልጅን ለመጉዳት ምንም የሚያደርግ አይመስልኝም። ግን አሁንም ወደ እነዛ ቀናት እንዳትመለስ እፈራለሁ። ሴራ ሁሉ ጊዜም በስሜት የምትመራ ናት። አንቺን ደግሞ በጣም ትወድሻለች። እባክሽን እርዳት እሺ። አንተ ምንም አታስብ። እኔ ሁሉ ጊዜ አጠገቧ እሆናለሁ። አመሰግናለሁ።
ደህና መጣሽ። ግብ እየተቃቀፍን ነው። አሁን ሙቀት ፈጠረ ማለት ነው? ኤራ አንድ ጊዜ ብቻችን እንድናወራ ትተውናል? በሚገባ ደህና ነኝ። አንቺ ደህና ነሽ? እንደዚህ በሐዘን አትይኝ እባክሽ። በጣም ደብሮኝ ስለነበረ እዛ ቦታ ሄጄ ትዕይንቱን ቀርጬ ላኩላችሁ። በቃ ሌላ ምንም ነገር የለም። ትርፍ ቢጃማልሽ ዛሬ ከአንቺ ጋር እዚህ ነው ማድረው። ኩምሳሌ እውነት ደህና ነኝ። አየሽ በደንብ እየሳኩ ነው። የኔ ቆንጆ ምንም የእውነት አይመስልም። እባክሽን ለዛሬ ብቻ እዚህ ልደር እባክሽን። እውነት ቃል ልግባልሽ፣ ራሴን እዚህ ትራስ ላይ አድርጌ እስከ ጠዋት መተኛት ብቻ ነው የምፈልገው። ነገ ሙሉን ቀን አብረን ነው የምናሳልፈው። ቃል ገባውልሽ። እሺ በቃ ልሂድ፣ ላስገድድሽ አልችልም። እሺ አሁን ልተኛ ነው። በጣም እንደምወድሽ ታውቂያለሽ አይደል? ስትነቂ ደውዪልኝ። የት ነው የምትሄደው? ምንድን ነው ዱሉ? አናወራ ማለት ነው? መልስን እየጠበቅኩ ነው። የምን መልስ? ኩምሳል ከአባቱ ጋር ፍቅር እንደያዛት አሁን በደንብ የገባ መሰለኝ። እና አሁንም ስለ ኩምሳል እያሰብክ ነው እንዴ? ዛሬ እህቴ ምን እንደሆነች አይተሻል አይደል? እንደዚህ አይነት ቀን ላይ ስለ አንቺ የማይረባ ቅናት ማውራት አልፈልግም። እና ኩምሳልን አላፈቅርካትም? እንደዛ ለማለት እየሞከርክ ነው? ኤረን እየሄድኩ ነው። ሴራ ተኝታለች እና ማንኛውም ነገር ከተፈጠረ ደውልልኝ እና እመጣለሁ። እሺ? ምንም አይፈጠርም ዱሉነ። እኛ ሴራን በጣም እየጎዳናት ነው። ባቱን አይተነዋል አይደል? እንዴት እንዳሳቃት። እሱ አሪፍ ነው ያደረገው። እኛም እንደዚህ አይነት ነገር ልናደርግ ይገባል። አላውቅም፣ እንድታስብ ማድረግ የለብንም። እንድስቅ ነው ማድረግ ያለብን። አሁን ምን እናደርግ እያልሽ? ምናልባት ሁላችንም ነገ እንሰባሰብና እናዝናናት፣ ጊዜ ማሳለፊያ እንሆናት። ጠባቂ መልአክ፣ ሁሌም አንቺ ለምን ታደኛለሽ አይደል? ቤተሰቡ አብሯት አለ። ማስመሰሉን አቁሚ። ዱሉ ነይ፣ ምን አይነት ችግር ውስጥ እንዳለ እና ምን እያወራሽ እንደሆነ ታውቂያለሽ? የእውነት በጣም ነው የምታሳዝኝ። ኩምሳል በቃ ስሚ፣ አንቺ ከኔ ጋር አፍሽ እንዳትከፍቺ በእናትሽ። ዝም በይ በቃ ቻው። እውነት እኔ ላምን አልችልም። እውነተኛ ምላሷን ማየት አለመቻልህ በጣም ይገርመኛል። ልክ እንደ ጅል ታምናት አለ። ዱሉ ነይ፣ የእውነት እያበድሽ ነው። ሁላችሁንም እየተጫወተችባችሁ ነው። አንተንና ባቱን እየተጫወተችባችሁ ነው። ዱሉ ነይ፣ ይህን ቆሻሻ አስተሳሰብሽን እዛ ጥለሽ ነይ። ሰማሽ? አጎቴ የት አለ? አጎቴ የት አለ? ምን ተፈጥሮ ነው? ለምንድን ነው እንደዚህ የተናደድከው? መጀመሪያ ታላላቆችን እንዴት ማናገር እንዳለበት ተማር። ለምንድን ነው እናቴ ነው ያሻት? ችግር አለ። ከአሁን በኋላ ትቆያላችሁ፣ እኔ እንከባከባችኋለሁ። ነው እንዴ? እሱን ቀድመ ማሰብ ነበረብህ። እማ ለምንድን ነው እዚህ የመጣችሁ? ባቱ፣ እዚህ እንደምን ቆይ አላውቅም ነበር። ያንተን ሀሳብ መጠየቅ ነበረብኝ እንዴ? ማነህና አንተ የኔን ሀሳብ የምትጠይቀው? አንተ ማን ስለሆንክ ነው? ስለ እኛ ምን ታውቃለህ? አጎቴ ማነህ? እየጠየቅኩ ነው። ባቱ፣ ይበቃል። እሱ አባቴ ነው። የምታወሪው አባት ማለት ምን ማለት ነው? እማዬ ምንድን ነው የምታወሪው? ንገሪኝ እማዬ። አጎቴ ማነህ? እየጠየቅኩ ነው። ባቱ ይበቃል።
እሱ አጎቴ ነው። ምንም ነገር ቢሆን ስጋችን ነው፣ ቤተሰባችን ነው፣ አጎቴ ነው። ልጄ ስንት ነገር አሳልፈናል። ተረጋጋ ባቱ፣ ሰላም እናገኛለን። እየለመንኩ ነው። ካጎት ጋር መጣላት አቁም ለኔ ስትል ባክ። ወደ ለሂጂ ከላችን ሁሌም ችግር ይኖር ይሆናል። አሁን ላትወደኝ ራስህ ትችላለህ፣ ግን እናትን እንደዛ የማስተቃየት መብት የለህም። እዚህ ቆዩ ከፈለክን እዚህ አሉን። ለራሷ በጣም ነው ያዘነችው። ለእናት ስትል ሰላም እንፍጠር። ለእናቴ ስል እውነት ባቱ ዛሬ በጣም ተገርም ያለው። ምናልባት ሴራ ራሷ ላይ ምንም ላታድርግ ትችል ይሆናል። ቢሆንም ግን አንተ ከሞት አድናሃታል። እንደ ጀግና ነበርክ። ለመጨረሻ ጊዜ እኔ ከአንተ እንደዚህ አይነት ስሜት የተሰማኝ ከኢዝሚር ስናመልጥ ነበር። ሰላም ይሆናል። እናት ያለችልኝ፣ አንቺም ከኔ ጋር ነሽ። ከዛ የሆነ ነገር ይፈጠርና ሁሉም ነገር ይፈርሳል። እኔ በእኛ መካከል የነበረው መሰናክል ፈርሷል ሲል፣ አሁን ደግሞ ሴራ መጣች። የሆነ ነገር ልንባባል ነበር። አሁን ልትጨርሺው ትችያለሽ። እሺ፣ እኔ ልጨርሰው። ይህን ነበር ያመጣሁልሽ። እናቴ ደብዳቤ ነው። አረሳሁ ማለት ነው። ቃል ገብቼልሽ ነበር። አባዬ ምን እያደረክ ነው? ልጄን እያየኋት ነው። አሁንስ በቃ ይበቃል አባዬ። ሁሉም ሰው በሐዘን አይን እያየ ነው።
ወይስ ታሳዝን? እንዴት ታሳዝናለች? በቃ ይሆንም እንደዚህ አይደለም እሺ? አይደለው የኔ ጥፋት ነው የኔ ጥፋት ነው እኔ ነኝ ያቀበጥኩሽ እኔ ነኝ ያንበላጠጥኩሽ አሁን ሁሉም ሰው አንቺ እንዳልሽ እንዲሆን ትፈልጋለሽ ዝም ብለሽ ትኩረት መሳብ ትፈልጋለሽ አይደል? ቆይ አባዬ ምንም አይገባህም አይደል? እስኪ አስብ እናቴ ብትኖር ኖሮ እንደዚህ አይነት ነገር አይፈጠርም ነበር አንተ እንደሷ በፍጹም ልትሆናችሁ መቼ ጠይቀኝ ምን እህቴን እንዴት እንደገደልኳት እንደዛ አይነት ሰው አይደለሽም እርግጠኛ ነኝ የሆነ ማብራሪያ ይኖራል ልትነግሪኝ ከፈለግሽ አዳምጥሻለሁ ምናልባት ይሄ ያስቀይ ይሆናል ግን በጣም ደስተኛና ተጫዋች ልጅ ነበርኩ ሁልጊዜ እህት እንድኖረኝ እመኝ ነበር እናትና አባቴን እጠይቃቸው ነበር ከዛ አንድ ቀን ከአምስት ዓመት በኋላ እህት አገኘ ስም አወጣውላት ፔሊናይ አንድ ቀን እህቴ አልነቃችም ዚህ ያለቀሰሽ ተከሰከሰኝ ነበር እንዳላር እንዴት የሚያምር አላር መመሰለ ለቅሷ ያለጣውት አላርም ያልጮኸ እህቴ ልትነቃልቻለች ድንገት ነው የሞተችው ሐኪሞቹን ስናናግራቸው የህፃናት መናጥ የሚያስከትለው ነገር ነው አሉ። እሱ ሊሆን ይችላል ይገደላት። እኔ ነበርኩ እየነቀነኩ የማስተኛት። እህቴን ገደልኳት። ግን ራስሽን ለመክሰስ እየሞከርሽ ነው። ይሄ በጭራሽ ትክክል አይደለም። እና ሐኪሞቹ ምን እንዳሉ ተመልከች። አንዱ ምክንያት ሊሆን ይችላል ለዚህ ደግሞ ተጠያቂ አይደለሽም ዛሬ ግን እህቴን አየዋት እንዳንተ ነው አለች ያንቺ ጥፋት አይደለም አለች እና ደስተኛ ሁኚ አለች ጥሩ እህትሽን ስሚያት ተደሰች እሞክራለሁ ኤረን ሴራ በጣም ጮኩ ልክ አልነበረም ይቅርታ አድርግልኝ ምንም ቢሆን አንቺ ከኔ ጋር ነሽ ደስ ብሎኛል አላለህም ምን ልክ አይደለህም ይታወቀኛል እናትህ ነኝ ምንድን ነው ኩምሳልናት አሁን ደሞ ኩምሳል ከየት መጣች ይታወቀኛል አልኩህ እኮ በል ንገረኝ እሷ ናት አይደል ልጅ አይኔ ያስታውቃል ልጅ በል ንገረኝ አንቺ የጻፍሽልኝ ደብዳቤ አመጣልኝ ማዬ በፍጹም አረሳው በፍጹም ባቱ ኩምሳል ልዩ ሰው ነው ንጹህ እንዲሁም እውነተኛ በጣም ያስቀኛ በዓለም ላይ ምንም ክፋት የማታውቅ የዋህ ልጅ ናት አንዳንዴ ደግሞ ያናድደኛል ጥበቃ የሌላት የምትሰበር አንዳንዴ ደግሞ ይነጫነጫል እና ደግሞ ምስኪን ናት ይገርማል ሁሉንም ነገር ታምናለች ኤረን ጉረኛ ነው ይላል ግን እሱ ልክ እንደዛው ነው በጣም ግትር ሴት ናት አትሰማም አንዳንድ ጊዜ ደግሞ አስቸጋሪ ልጅ ነው ምስኪን ናት በጣም ቆንጆ ናት እና ከእሱ ጋር ሲሆን በጣም ደህና ሆናለሁ እሷ ጋር ሲሆን ብርቱ የሆንኩ ይመስለኛል እሱ ስላለኝ
በጣም ደስተኛ ነኝ። ገና ሁሉም ነገር ቀላል አይደለም። ሴራ ከሱ ፍቅር ይዟታል። ሁሉም ነገር ሰላም ሆነ ስል አዲስ ነገር ይመጣል። ሴራን ልጎዳት አልችልም። አልችልም። ለሌላ ሰው ራሷን መስዋዕት ታደርጋለች። ምናልባት አንድ ቀን ከወራት ወይ ከአመታት በኋላ ሁሉም መሰናክሎች ይጠፋሉ። ምንም አይነት መሰናክል በህይወታችን እንደማይቀር እናያለን። ያው እስከዛ ድረስ ግን ስሜቴን ለመርሳት ሞክራለሁ። እጠብቃለሁ። በትዕግስት እጠብቃለሁ። በጣም ከባድ ቢሆንም በጣም ርቆብኛል። ሁሉም ነገር ያምራል። እጄን መዘረጋለሁ ግን አልደርስበትም። በጣም ርቆብኛል። ዝም አልኩ። ቢፈቅዱልኝ ስለ እሱ ለቀናት ማውራት ትችላለሁ ግን ለሁሉም ዝም አልኩ። ማውራት አልቻልኩም። ይሄ ነገር ጤናማ ነው? እማዬ ፍቅር ይሄ ነው? አንድ ላይ መሆን ሳትችል ፍቅር ነው። ትዕግስት ይኑር። ትዕግስት አድርግ። እንዴ እንዴ ምን እያደረጋችሁ ነው እዛ? ለራሴ ማመን አልቻልኩም። ኩምሳል ከባቱ ጋር ፍቅር እንደያዛት እያወቅኩ ማቆም ግን አልቻልኩም። እንደዚህ ከቀጠለ ሁሉም ሰው ሊያዝን ነው። ስለዚህ ነው ስሜቴን አቆማለሁ። ባቱን ረሳዋለሁ። እንደውም ባቱንና ኩምሳልን አንድ ላይ አረጋቸዋለሁ። መዋደድ መብታቸው ነው። ደናውን ባቱ በቃ ይሆን። ያኔ ብሩኑ ተቀላቀለ። ከዛ ከአባቴ ጋር ተቀራረበ። ባይረባም ኩምሳል ልትወድቅለት አደረገ። አሁን ደግሞ ሴራ። በሱ ምክንያት ሴራ መጥፎ ነገር አጋጥሟታል ብዬ ማሰብ ራሱ አልፈልግም። ወንድሜ ይሄ ኮኖቹ ግራችን ንዴት ቶሎን እናደዳል። እሱን ይወስኪ ረጋ ብሏል። ደስተኛ ነው። አይፈራም። የራሱን ስራ ነው የሚሰራው። እንደውም ኩምሳል ባቱን የምትወደው ለዛ ነው። ምን እያደረገ ነው? እንደዚህ ነው እንደዚህ ነው እንደዚህ ነው። ሚሊዮን አላስፈላጊ ሐሳቦች እናስባለን። ቶ በቃ ሴራ፣ አንተን ከባከባት ራስን ተመልከት። አስብ እስኪ የባቱን ስራ እየሰራ ነው ላሽ። ወንድሜ እሱ እንደ ተወዳዳሪ እንኳን አልቆጠረህም። የማይታየህም እንዴ? ሁሌ ሞኝ እያደረገን ነው። ምን አይነት ነበርኩ መሰለ? ረጋ ያልኩኝ ነበርኩ። መጥቶ ህይወቴን ቀያየረ። እና ታዲያ ተመልሰ እንደዛ ሁና ሰው ስትወድ ተረጋጋ።
አሁን ተመልከተን ጉል ይወል ምን ያደረከን ትላንት ማታ ጄሽን ቆይ ነበር ለዛ ነው እንጂ ይገባ ነበር ዝያለው ሌላ ስፖርት ትሞክራሻል ኤ ደስ ብሏል በያስባለሁ እና ተመጣላለች እኔ ደሞ ትንሽ ጠፋው ግን አለውልሽ ባይታወቀም እዚው አፍንጫ አሰር ነኝ የትም አልሄድኩም አታስብ ዛሬ ማታ የሆነ ነገር ይከሰታል እንዴት ብለህ እየጠየቅ ይሆናል እሱም በቅርቡ ታውቀዋለህ በጣም በቅርቡ አሁን እየጀመርን ነው ተወልናል ተነሳ ማታ የሰማሽ ነገር ነበር እንዴ አይ ምን ነው አራ ኒንጃ መከጀት ጀምር ያለው መስል እሱ ይሆናል ኦፍ ስሚኝማ ከኔ ጋር ትምህርት ቤት እንሂድ አይሆንም አንተ ራስህ ሂድ ሸክም ነው የምሆንብህ እሺ ነውማ እኔ እንሂድ ብቻሽን እየደብርሻል አካባቢውን ላስጎብኝሽ እኔ ጋር እንሂድ ሳንዱች ምናምን ጋብዝሻለሁ ይህንን ተይ ውጭ ጋብዝሻለሁ ቶሎ በይ እንሂድ ነይ እንሂድ አስተውቃለሁ አይደል? ይቅርታ። ቆይ ግን አንቺን ጥላልሽ አይደል? እኔም ጥላዬ ያስቸገረኝ ነው። እሺ፣ የቦታው ስፋት ኪዩብ ሴንቲሜትር ስንት ነው? አላውቅም ጭንቅላቴ ራሱ ባዶ ሆኗል። ይሄ ነገር ምንም አይገባኝም እኔ። ሳስበው ሞደቄ ነው። ችግር አለው እንዴ? አይ የለው። እሺ። ምንድነው በጣም አይሽ? ትምብዬ ያየው ነው ለገዛ አይደል እንዴ? ነው እንዴ? እሱ ማን ያቀር? አንተ ካል? ደህና ነሽ? ኦ አንድ ሰው መጣ። ሴራ ሰላም
ሴራ ማለት የልብ ጓደኛዬ ናት ኦዝላ አዲስ ጓደኛዬ ናት እንደምን ነሽ እናቴ ብስኖር ኖሮ ይሄ አይፈጠርም እሱ አይገባት ነበር አንተ መቼም እንደሱ አትሆንም እሱ ነው ወቅ መቼም ሰላም ታይላንድ ኢፒክ ይቅርታ እንዶ ኳሳብ ይዞኝ ሄደ እባክሽ ነይ ጉጅበይ ጉጅበይ በድጋሚ ይቅርታ ብያለሁ ታይላንድ እዚህ በሀሳብ ጭልጥ ይላል እንዴ ልጅሽ አስቸጋሪ ከሆነብሽ ታስቢያለሽ አማራጭ አይኖርሽም ኤረን ሁሌም አለ አስተማማኝ ነው አሁን ደግሞ ሴራ ናት እሱ አስቸገረችኝ ምን እንደማረጋት አላውቅም ትላንት እንደናቷ መሆን እንደማልችል ነገረችኝ እውነቷን ነው አባቴ ወንኩ መስሎኝ ነበር ግን ደሞ ተሳስቻለሁ አንተ እኮ ለልጆች እናትም አባትም ይሆንክላቸው ነው ይሄ ደግሞ በጣም ከባድ ነው በጣም ስራ የሚጠይቅ ነገር ነው ሴራ በጣም ተወዳለች ስለዚህ ተረጋጋና ትንሽ ጊዜ ብቻ ስጣት የተሻልክ እንደሆንክ ታስታውሳለች አንቺ ሆን የሚያረጋጋ ባህሪ ነው ያለሽ አላርም ፒያኖ እንደተጫወትሽልኝ ያክል ነው የሚሰማኝ ነው እንዴ አላወኩም ነበር አመሰግናለሁ ከትላንትና የተሻለሽ ተመስያለሽ በጣም ጥሩ ነው አሁን በጣም ታስደስቻለሽ እኔ አስደስትኳት ምን አድርጌ ይሆን ታጋነናለች ከኔ ጋር ተስማማለች አሁን ተጋግዛችሁ ማለት ነው አንድ ቀን ገበያ እንሄዳለን እሺ በጣም ደስ ትላለች አዎ ወድጃታለሁ እንዳልሽኝ ጥሩ ልጅ ናት እንዳንቺ ግን ደስ አትልም ደህና ነሽ ካሁን በኋላ ደግመሽ ደህና ነሽ ወይ ካልሽኝ እንደ እብድ እጮሃለሁ ደህና ነሽ ደህና ነሽ እሺ እሺ አዎ በጣም ደህና ነሽ እሺ ወደ ምግብ ቤት ምንና የሆነ ነገር እንጠጣ ነይ ተነሽ ያቺ ልጅ የሆነ ቦታ አውቃታለሁ መሰለኝ ጓደኛህ ነበረች የኢስታንቡል ልጅ እንዴት ብለሽ ታውቂያለሽ? ተመሳስላብሽ ነው። ሻይ ትፈልጊያለሽ? እሺ። ባቱ እየመጣ ነው። ማን ነው አብሮት ያለው? እናቱን ይዟት መጣ። ትተዋወቃላችሁ? አክስቴ ኤልዳ። የኔ ቆንጆ ልጅ። እማ ሴራ ደግሞ የትላንቷ ልጅ ናት። ደስ ይላል። መልካም ልደት። እንዴት ነሽ? ደህና ነኝ። አንቺስ እንዴት ነሽ? የልዳ እባላለሁ። እማ እንዴ ስልክ ላናግር? ቁጭ በይ መጣ። እሺ። እሺ፣ ሻይ ላምጣልሽ አይደል? እሺ፣ ያው ትምህርት ከሌላችሁ? አይ፣ ገና ትምህርት አልተጀመረ። እሺ። አዎ ወንድሜ ገንዘብ ያስፈልገኛል። አሁን የሆነ ያሻንጉሊት ፊልም ምናምን መስራት አልፈልግም። ማለቴ አያቅተኝም ግን ይቅር። ወንድሜ ቀድ ነገር ቢሆን እናደርገው ነበር ቆይ ምን ይያልክ ነው ይሄ ሀቀኛ ስራ ነው ሁለቱን ነው ባቱ እባክህና ልጅ እየጠራ ነው 500 ሊሪ ወንድሜ በለው 500 አሪፍ ነው በደንብ ነው ከቱሪስቶች ጋር እንጫወታለን የጅል ቀልድ ምናምን አይደለም እኔ እንደዛ አይነት ነገር አደርግብሃለሁ አላደርግብህም እሺ በቃ የት ነው ሆቴሉ ኢስቲኔ ወደቡ ላይ ባሉት መብራቶች እሺ በቃ መጣ ትክክል አንተና ብቻ ባቱ በነገራችን ላይ ሴቶቹ እዚህ ሲገርሙ ሴቶቹ አልተቻሉ አቦ በእናትህ ዝም በል ሌላ ነገር አታውራ በቃ መጣ ምን አሁን ደግሞ ሆቴል ውስጥ አሻንጉሊት ልትሆን ነው አፍንጫ ላይ የሚደረገው ቀይ ስፖንጅ በጣም ያምርባል
እውነት በጣም ውብ ነው የሚያደርገው። አዎ ለምን አንተ አትመጣም? አፍንጫ ላይ መንጠቆ እናደርግልህና እኔ ሙዚቃ ጫውታለሁ አንተ ትደንሳለህ። አ በጣም ያምርብሃል። እውነቴን ነው። ምን ይመስላል? ተመሳሳይ ነገር ይላል። እስቲ ተው ይቀልል ዘኪ። ማን ያውቃል? ምናልባት እናተርፍበት ይሆናል። ተጫወት ብቻ። እማ ቼፍዲ ስራ አግኝቶልኛል። የተወሰነ ሰዓት ነው ብዙ አልቆይም። ከፈለግሽ አንድ ለሄደን እንመለስ። ተቀምጠናል እኮ። ከፈለግሽ ተቀመጭ። አይ እኔ ልጅ እኔ ወደ ቤት እሄዳለሁ። እነሱን ሊይዛቸው አልፈልግም። አይ አክስቴ እንዳለሽን ምን እጮት? ቤት ውስጥ ብቻሽን ትሆኛለሽ። እንደዚህ እናድርግ። እኔ ቶሎ ልሂድና ቶሎ ልመለስ። ከዛ ራት ጋብዝሻለሁ። ማለቴ ኩምሳልም አብራን የምትመጣ ከሆነ እሺ። እሺ እመጣለሁ። ሴራም ትመጣለች አይደል? በጣም አመሰግናለሁ ግን አልችልም። የምሰራው ስራ አለብኝ ለዛ ነው። እሺ ከፈለግሽ አንቺም ነይ። አዎ ነይ አንቺም ነገር በኋላ እንሰራዋለን። የእውነት አልችልም አመሰግናለሁ። ምናልባት ሌላ ጊዜ። እሺ በሉ እንግዲህ ቻው። ካልሽ እሺ በቃ ቻው። በኋላ እንገናኝ። እንገናኛለን። ደስ ይልሃል? ኧረ ታያለህ አንተ ጥሩ ወንድም ነህ። ትክክል ይመስለኛል። ምኑ ነው? ልብስሽ ለዝግጅቱ። የምን ዝግጅት? የሴራ ልደት እኮ ነው። ኤረን አይሆንም ባክህ፣ ያስፈልጋ አይደለም። በጣም ያስፈልጋል። ንገሪን ኩምሳል ምን ታስበልሽ? በጣም ስማማለሁ። በእኔ ልደትሽን ሄደን በስነ ስርዓት እናክብር። አሪፍ። ዘኪ ለቡድኑ ተናገር፣ ሁሉንም ጥራቸው። ጠራቸዋል። መነሳት አልቻልኩም። በእኔ ያስተካክልሻል። እንዴት? ምንድን ነው? አሁን አንድ ዝግጅት አለን። ስለዚህ ስራ አለብን። አመሰግናለሁ። ከአንቺ ጋር ማውራቱ አሽሎኛል። ሂጅ ትንሽ ልንቀሳቀስ። መምጣት ፈልጋለሽ እንዴ? ሌላ ቀን? እሺ ግን አረሰው። እሺ መልካም ጊዜ። አመሰግናለሁ። ማን እንደመጣ ተመልከች። ትተዋወቃላችሁ? ቆይ ምን ነበራችሁ? ሁልጊዜ ይጠፋብኛል። ምን ነበር የሚባለው? ያጎት ልጆች አይደለም፣ ያጎት ልጆች አይደለም፣ የወንድማማቾች ሚስቶች፣ የፍቅር እህትማማቾች። አዎ እሱ ነው። እሺ በቃ ሄድኩማ። አዲስ ነገር ካለ ደውይልኛ፣ በኋላ እናወራለን። ቻው ቻው። አብረን እንሂድ። አንድ ምን ታያለ በራ? እሺ ሚስትሽ በጣም ያምራል። አርጅቷል ግን አመሰግናለሁ።
ትንሽ ረብሻ ፈጠርኩባችሁ መሰለኝ። በጣም ይቅርታ። እኔና አባቱ ወዲያው ቤት ስናገኝ እንወጣለን። እሺ። እኔ ቀናተኛ ሴት አይደለሁም። ስለዚህ ቡራል ቤት መቆየት ትችያለሽ። ያለፈ ታሪካችሁ የራሳችሁ ነው። እኔ ምንም አያገባኝም። አሁን ግን መሄድ አለብኝ። እሺ። ተኛል። ይቤ ሁሉንም ነገር ታውቃለች። ስለ አንተ፣ ስለ እኔ፣ ስለ አባቱ። አሁንም በድጋሚ ዋሻኸኝ። ያምርብናል አይደል? አንተ እሱን ነገር ጭንቅላት ላይ አድርገው። ሳታደርገው ሰው ካየ ጥሩ አይመጣም። ምንድን ነው? ይህንን እዛ ጋ ውሰደው። እሺ፣ ምንድን ነው የምናደርገው? እሺ፣ ምንድን ነው የምናደርገው? ስማ ወንድሜ፣ ፊታቸውን እርጎ ውስጥ አድርገው መብላት ይጀምራሉ። ከዛ እርቁን ያገኘው ሰው ያሸንፋል። ገብቶሃል? ለምን ያማቸዋል እንዴ? አላውቅም፣ ጨዋታው እንደዛ ነው። እሺ። ሌዲስ ኤንድ ጀንትልማን፣ ሊቤ ዳመስ ኡን ሄረ ቪልኮመን ዌልካም። እንኳን ደህና መጣችሁ። This thing is professional animation. He's from Karmanji. He's from the street. I am from Alian. Today's game, searching you eat. This is yogurt. Yegosh Ergo. Ergo no. Eheno. Do you know Ergo? You eat the yogurt. And in the yogurt, there is gold in it. Okay? Malete, you put your head to the yogurt. Brrr. Oh. And Altino Arc. Find it, get it. Kazda oda kisacho. Tagbapan? Yeah. All right. Yeah. Yache fitum fitio. Yerasan fitio. Negerat falige. Eshi, who wants to play the game? Altingold, come. Is he okay? Luziga. Wendem, no, no. No. Menas farran. ጎበዞች ወንድሜ፣ ሄድ ጎይ በቃል ነው ወይስ ልጨምርልህ? አልገባም። ኦኬ፣ ካም ካም። የስ ማይ ፍሬንድ፣ ቬሪ ጉድ። ተርኬ ኢዝ ጉድ ሌዲ፣ ካም። ኦኬ፣ ዋን ቱ ትሪ ጎ። መጀመሪያ ስንተዋወቅ ታስታውሻለሽ? ጋዜጠኞችን አምጥቼ አንቺ ከትጓሮ የተደበቅን ቀን አይን ላይን ተያየ። ከዛም ከአንቺ ፍቅር ያዘ። ከሁሉም ሴቶች ጋር ነው ፍቅር የሚይዘ። የጋብቻው ነገር ግን በጣም አስፈርቶኝ ነበር። አንቺ መድኃኒቴ ነበርሽ። ሁለታችን ከተለያየ ዓለም ነበር የመጣ ነው። ምናልባት አንዘልቅም ነበር። እንዳረግሽ ባቅ ጥይሻለ ነበር። ያንተ እንደሆን አልተናገርኩም። አሊ ጋር ሄድሽ። ከእኔ ይልቅ እሱን መረጥሽ። እኔ አሊን አልመረጥኩትም ነበር። ትሰማለህ? መጠለያ ሆኖኛል። እሱ ተንከባክቦኛል። እኔን ማንም የሚረዳኝ ሰው አልነበረም። በእሱ ቀንታ አንተ ደውለህ አታውቅም። ንብረቱን ከተወረሰ በኋላ ልረዳው ፈልጌ አሊ ጋር ብዙ ጊዜ ደውዬ ነበር። እናንተ ሁለታችሁ ግን ተጋግዛችሁብኝ ነበር። እኔ አይደለም ህይወትሽን ያበላሽሁት፣ አሊ ነው። ሁለታችሁም ናችሁ ያበላሻችሁት። ለየብቻ ወንድማማቾች። አሁን የቀረኝ ልጄ ብቻ ነው። ከጎኔ ማንም ሌላ ሰው የለም። አባቱ ነው እንዴ? ኤረን እንዲመጣ ልጋብዘውም አይደል? አይመስለኝም።
የጀል ሴቶችን አመጣቸው እየሰራ ነው መሰለኝ አዎ እየሰራ ነው መሰለኝ ስለዚህ ነው ነገርከን ኤረም እንደብደቦ እንዴ ይደባከ ወይ ፈጣሪ ቶ ገንዘብ ለማግኘት እየሞከረን ነው እሺ በጣም ጥሩ ሮበስ ብራቮ ጥሩ እየሄዳችሁ ነው በርቱ እሺ በርቱ ሁሉንም ነው የበላው ባክ ጀግና ጀግና ጸጥታ ጸጥታ ቆይ አንዴ ብራቮ እንግዲህ አሸናፊያችን ይሄ ወፍራም ጀርመናዊ ይሆናል ማለት ነው ይህንን ያዝ ሸጣሁን ድንች ግዛበትና የበለጠ ወፍር አመሰግናለሁ አመሰግናለሁ ቀጥል ቀጥል አሁን ደግሞ እንግዲህ ካሪዮኪ ይኖረናል እኔ ምልህ ናፈኩ እንዴ ሴቶቹን ይዛቸው መጣ የሴራ ልደት ብናከብር ልደት ልታከብሩ ነው የመጣችሁት ጥሩ ጊዜ የምናሳልፍ ይመስለኛል አዝናናናል በእውነት በጣም እየገፋፋኝ ነው አሁን መዝሙር ዘምርልኝ ሄደባ ከሞዘዝ ኦኬ ጋይስ ሊስን ቱ ሚ ሂ ኢዝ አ ግሬት ሲንገር ዩ ኖው ሂ ኢዝ አ ተርኪሽ ፖፕ ስታር ላይክ ጀስቲን ቢበር ከም ኦን ከም ኦን Hey! Belbatu! Ayona, what are you doing? I'm not going to talk to you. I'm not going to talk to you. There is a little game. We play the game. Understand? Yeah! Shanda Court! Katulu! Aftuhani nal tarrañi malet, no? Yet nacho. Anchi man tarrash. Ne doru nai tayet. Waini eran zarik angat delko. Eshi! Batam turu! Batamari! በጣም ጥሩ እኔ ድርሻዬን ተወጣሁ አሁን ያንተ ተራ ነው dear tourists this guy is a very good dancer like turkish shakira okay በትንሽ ዳንስ አሳየን ወንድሜ ይሄ እኔ ስራ አይደለም ያንተ ስራ ነው በጣም ጎበዝ ጥሩ ሰርተሃል አረ እንደዚህማ ትፍራ እንደ ሁልጊዜው ትንሽ ብትጨፍር ምን አለበት እኔ አልወዳደርም የምትፈልግ መስሎኝ ሁልጊዜም ከኔ ጋር መፎካከር የምትፈልግ ግን ገብቶኛል ከባድ ለመሆን እየሞከርክ ነው ጭብጨባ ያስፈልጋል ኤፕላውዝ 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 እሺ ይሄን ያህል መጨፈር የሚያስፈልግ ከሆነ እንድንስና እናሳያቸው እስቲ እሺ መጨፈር ይችላል ላሳየ ዋው እዚህ ላይ አታግዥኝ በደስታዬ ነው ማለት ዛሬ ከኩምሳልና ከባቱ ጋራት እንበላለን ይሄ ቀሚስ የሚሆን ይመስላል አሎ ድርሹ ኢፔ ካምራል በላይ ነበር ግን አላውቅም ልጆቹን በማይሆን ነገር ማሳፈር አልፈልግም ጎበዝ ነው ባክ ብራቮ ጭብጨባ የለም እንዴ ብራቮ ሴራ ሴራ የት ሄደች ስራ አላት ትመጣለች ያቂ ጠይቄ ነበር አስተውሳለ አሁን ባናደር ግን ጠያቄና መልስክልኝ የኔ ማር መልስ ፈልጋለሁ እንዴት እናደርግ በኋላ አይደለም አሁን መልስልኝ ኩምሳ
ሳለን ታፈቅራታለህ? ታቶ አይደል? እሺ በድጋሚ ልጠይቅ። አሁንም ኩምሳለ ታፈቅራታለህ? ዶሉነ ታይ አባክሽ ይቅርታ። ምንድነው? ለጊዜው ዳንሱ ይበቃል። አሁን ትንሽ ንግግር ለማድረግ እድል ትሰጡኛላችሁ? አሁን የምነግራችሁ ነገር ትንሽ ሊያስደነግጣችሁ ይችላል። ነገር ግን ለማንኛውም አሁን አንድ በጣም የሚያሳዝን ታሪክ ልነግራችሁ ነው። የማይጠበቅ ነገር ስለሆነ ያሳዝናል። እንዴት ሊሆን እንደቻለ አላውቅም። ዋናው ገጸ ባህሪ የኛ ዩኒቨርሲቲ ልዑል ኤረን ኒክሰን ነው። ዶልነ ቆይ አብደሻል? እኔ ሳልሆን አንተ ነህ ያበድከው። ኤረን ኒክሰን እንደዚህ አይነት ሁኔታ ላይ ይወድቃል ብሎ ያሰበ አንድም ሰው የለም። ከኢዝሚር ከተማ የመጣ አንድ ሰው በየቀኑ በሚገርም ሁኔታ ያዋርደዋል። ስለ እኔ ነው የምታወራው? ሰዎች ምስኪን ኤረን ምን ማድረግ እንዳለበት አያውቅም። እንደምታዩት ራሱን ለማሳመን መድረክ ላይ እስከመደነስ ደርሷል። ጎበዝ ያጎቴ ልጅ፣ ልክ ልኩ ነገር ይልኝማ። ይሄ ሁሉ ደግሞ ለምን እንደተፈጠረ ታውቃላችሁ? አታውቁ? በሴት ምክንያት ነው። ዶልነ ሲጭንሱ ይበቃል። ልቀቀኝ። ውሸት ነው? ምን ነው ፈራህ እንዴ? እውነት ወንድ ከሆንክ በላውጥ ተተናገር። አታደርገውም። እኛ የምናውቀው ኤረን ኒክሰን ፈሪ ነው። እንደምታዩት አይነት ወንድ አይደለም። አዎ ሁላችሁም ሰምታችኋል። ኤረን እንደዚህ እንዲሆን ያደረገችው አንድ ሴት ናት። ምክንያቱም አንድ ከኢዝሚር ከመጣች ትኩረትን መሳብ ከምትፈልግ ልጅ ጋር ፍቅር ይዞታል። ራሱን አያውቅም። የኢዝሚሯ ልዕልት ኩምሳል ጉቹሉ እና ደግሞ ኤረን የኩምሳልን ጭራ እየተከተለ አለቅ ብሏል። የአዛውንት ማቆያ ይዟት ይሄዳል። የበጎ አድራጎት ቦታ ይዟት ይሄዳል። እናም ደግሞ ለነጻ የትምህርት ድር ኮሚቴውን ሳይቀር ዋሽቶላታል። አሁንስ መስመር ለቀቅሽ፣ በቃሽ። ውሸት ነው? ነው ተናገር፣ እመን። እንደምታፈቅራት ንገራት፣ እንደምትፈልጋት ንገራት፣ ንገራት። ግልጽ ሁን እንጂ ማድረግ ግን አችልም። ስራ ዝም ማለት ነው። ቶሎ በሉ ውጡ። እኛ እዚህ እየሰራን ነው ጌታዬ። አሁኑኑ ከሆቴሉ ውጡ። ውጡ አልኩኝ። ቀጥሉ፣ ሁላችሁም ውጡ። ሬጅ እንሂድ። በቃ ደህና ነሽ? ማንን የምታታልለው? የሴራን ልደት ለማክበር ነው። ለምን አልከን? እኛን እዚህ የጠራህን ባቱን ለማዋረድ ስለፈለክ ነው። ታውቃለህ፣ በጣም ክፉ ሰው ነው ኤረን። ትገርማለህ። ይህንን አራ ነው አይ ወንድሜ፣ እንዴ ፍራል፣ እስቲ ምን እንሰራለን? ለዛሬ ማታ ቀሚስ ልንገዛ። ይሄ ማይሆን ነገር ነው። የልዳ እባክሽ ይህንን ላድርግ። ባቱ ዛሬ በጣም ቆንጆ ሆነሽ እንዲያ ይፈልጋለሁ። በይኔ በጣም አሪፍ ነው። ይቅርታ አንድ ጊዜ፣ ይሄ 38 አለው? አዎ አለን። ቆይ ከመጋዘን ላውጣላችሁ። እባክሽ የምትወጂው ቀለም ጥቁር ነው። ቁጥርሽ 38 ነው። መጉረር ግን አይሆንብኝ። ዲምፕል ደግሞ አለሽ። ስቂ፣ ያምርብሻል። ይኸው ወጣ። በሞክሪ በቂው። ይኸው። እናመሰግናለን። ምንም አይደል።
እስኪ ደግሞ ዙሪ ዛሬ ማታ ዝግጁነሽ? እሄንን ራሱ በማግኘታችን ተመስገን ነው። ያዝረጅብ እሄንን አንተው ሰድ አረባ ከያዘው እኔ ባሁን ሰዓት ስለገንዘብ ማሰብ አልችል። ወንድም አንተ እንደዚህ ደረቃቱን በፈጣሪ ያዝ ያዝ። እሺ በቃኛ ብቻችሁን ብንተዋችሁ ይሻላል። ሰማኝ ወንድሜ በማስፈልግ ሰዓት ደውልልኝ እሺ? ደሞ በጣም አትናደድ ታስፈልገኛለህ እሺ? በሉ ቻው በቃ በኋላ እንገናኝ ባቱ ቻው ወይዘሪት። ባቱ ባክህ እንዴትን መቆጣጠር አለብህ? ሁሉም ነገር ሰላም ሆኖ እሱ ብቻ ነው ችግሩ። ምን ሆነሃል? ቆይ ራስህና አካባቢ ያለውን ሰው እየጎዳህ ነው። እዛ ልጅ አጠገብ እንዳደርሽ ባቱ ባክህ እንደዚህ አታድርግ። እንደዚህ ነው አይደለም ኩምሳ ለኔ አንቺን ለመጠበቅ እየሞከርኩ ነው አይታይሽም? እሺ ግን ከምንድን ነው መጠብቀኝ ወይስ ከማን? እኔ አደጋ ውስጥ አይደለሁም ደህና ነኝ። እሺ ይሁን እንደፈለክሽ ማድረግ ትችያለሽ። ኤረን መጀመሪያ ለጊዜ ሞክሮ ነበር እሱም ደግሞ ዋሸኝ። አሁን ሁሉንም ነገር ያውቃል። እያንዳንዱ ነገር ነግሬዋለሁ። ስህተቱ ገብቶታል። አታስብ ኤረን ከኔ ጋር ፍቅር አልያዘውም። ዶሎን አይን አትስማት ጓደኛ ማቾች ነን። ለምንድን ነው የምትስቀው? ከልጅነትሽ ጀምሮ በጥጥ ሸፍነው ስላሳደጉሽ ሁሉንም ነገር በጥሩ አይን ነው የምታየው። እንደዚህ የምትቀጥይ ከሆነ ትጎጃለሽ ኩምሳ። ምክንያቱም አንቺ ሁልጊዜም በነፈሰበት ነው የምትሄጂው። እንደምታስበው እውር አይደለሁም እሺ? ሴቶች እንደዚህ አይነት ነገሮች ይታወቃቸዋል። ኤረን ከኔ ጋር ፍቅር አልያዘውም። እንደዚህ አይነት አላማ የለውም። አትሳቅ እባክህ፣ እየቀለድኩ አይደለም። ምናልባት እንደዛ ማየት ፈልገሽ ይሆናል። ምናልባት ራስሽን መዋሸት ትወጂ ይሆናል። ኩምሳ ስሚ፣ እያስጠነቀኩሽ ነው። እንደዚህ ከቀጠልሽ ይባስ ችግር ይነሳል። ነግሬሻለሁ። እየሰማሽ ነው አይደል? እሺ በቃ ስለዚህ አናውራ ማለት ነው። የት ሄደው ነው? ሴራ ይታለች። አቶ ባቱ በጣም ይቅርታ አድርግልኝ፣ እንድጠራህ ተነግሮኝ ነው። እባክህ ነኝ ደግሞ ፈለግ። በጣም ከባድ ነው። እሷ ለኛ እንደዚህ ማዘጋጀቷ ይገርማል። እሺ ሴራ በጣም እያሳዘነች ነው። እኔ ግን ከመጀመሪያው በግልጽ ምንም እንደማይኖር ነግሬያታለሁ እና ይሄ ለኔ ነው ብያለሁ። እዚህ ይማር የነበረ የሆነ ልጅ ነበር። ሆነ በሽተኛ ፍቅረኛ ነበራት። እሱ ጋር ችግር አለ። እኔ በሆነ ኖሮ ለምን እንደዚህ ታደርጋለች? ማለቴ አማታል እንዴ? ይሄ ድረት ነው። ምን ይመስልሻል? እኔ እንደዛ አላስብም። አዎ ልክ ነህ። በጣም ከባድ ጊዜ እያሳለፈች ነው። ምናልባት ነግራ ይሆናል። ትላንት ራሷን ሊጎዳ ፈልገ ይሆናል አናውቅም። የሆነች በጣም አስደነገጠችኝ። ደግሞም ከዚህ በፊት ሞክራለች። በእርግጥ ችግር ነበረባት። እንደኛ በቀላሉ ነገሮችን ማለፍ አትችልም። በጣም ጓደኛዬ ናት። ምን ማድረግ ነው ያለብኝ? ቆይ እንዴትስ ብዬ ነው የማደርገው? ትችያለሽ። ለምን አትችይም? በፈጣሪ እኔ ስንት ችግር እንዳለብኝ አታውቂ? ችግሬ ቢቆለል ከዚህ ሰማይ ይደርሳል። የኔንስ ችግር ለምንድን ነው ችላ የምትይው? ወይ ለምንድን ነው ማህላችን እንዲገቡ የምንፈቅደው? ለምን አንተዋቸው? መሰናክል ማስገባት ለምን አንተው? እኔ ነኝ። በይ አሁን እንሂድና ከእናቴ ጋር አትል። ይህን ሁሉ እንርሰው። በይ እንሂድ። የአንቺ ውሳኔ ቢሆን ኖሮ እዚሁ እናረጅ ነበር። ምን ይመስላል? እኔ ስለ ሜካፕ አላውቅም፣ ግን ደግሞ አንቺ ምንም ነገር ብታደርጊ ያምርብሻል።
ዛሬ ምንድነው ጉዶማ? እዛ አይደል በፈጣሪ አላወኩም ነበር ማለቴ ልቀይረው? ጥሩ አይደለም ያስጠላል ላይ ለሳምሽ። ተው ሜካፕን ታበላሽብኛለ። አይበላሽም አይበላሽም በጣም አምሮብሻልማ። አዎ አክስቴል ዳየውነስ በጣም ነው ያማረብሽ። አንቺ ምን ቆንጆ አንቺም በጣም አምሮብሻል ተባረክ የኔ ልጅ። ራሴ ለማኝ ነው ይሄ ሁሉ ውበት በስቶብኛል። ማ በጣም አምሮብሻል እትኔት እስኪ አንቺ ምረጭ። እኔ እንጃ አንተ ብትመርጥ ይሻላል እንትን ቢሆን ግድ የለኝም። አይ አይሆነ ዛሬ አንቺ ቀን ነው አንቺ ውስጥኝ። አፌ ቁርጥ ይበለልሽ ዛሬ አንቺ ነሽ አለቃማ። እሺ ባህሩ ዳር አሳ ቤት ነበር በጣም ነበር የሚያምረው ትወዱታላችሁ። እውነት እዛ ከማን ጋር ሄድሽ? ያው በጣም ብዙ አመት ሆኖኛል ማለቴ እኔ እንዴት አስተውሳለሁ ድሮ ነው ወጣት ሆኜ ነው ሄድኩት። ለነገሩ ኢስታንቡል በጣም ተለውጣለች ላናገኘው እንችላለን ተው። እኔ ዳለን የት ነበር? ያኔ ነበርው ሰርየር አካባቢ ነበር። ጥሩ ዛሬ ወደ ሰርየር ነው የምንሄደው ስለዚህ እንሂድ። ያዳመጥኩ ነው ብሯል ምንድነው እንደዚህ አስቸኳይ ሆነ በጉዳይ? ቆይ ምን ሆነሽ ነው? ከመቼ ጀምሮ እንደዚህ አይነት ሴት ይሁንሽ? ስለምን እንደምታወራ አላውቅም። ስለ ኤልዳ ልብስ እስከ ማውራት ድረስ ደረሽ በጣም ነው ይገርምሽ። ስለ እኔ ስሞታ ያቀረበ ሰው ነበር? በጣም ተሳስተሃል እኔ ስለማንም ልብስ አላወራሁም። እኔ የእውነቴን ነበር ያደነቅኩላት። እዚህ ታሪክ ውስጥ መጥፋዋ ሴት እኔ ነኝ እንዴ? እሷ ራሷ በራስ መተማመን ስለሌላት ነው እንደዚህ የምትቀባጥረው። ስለኔና ስለሷ ሁሉ ነገር እንደምታቂ ነግረሻታል? ቆይ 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 እነተም ስለኔ ብዙ ስሞታ አቅርባለች። ውራል በጣም ይቅርታ የኔን ታሪክ ማወቅ እንደዚህ ችግር ይፈጥራል ብዬ አስቤ አላውቅም ነበር። ይሄን ሁሉ የምታረጊው እኔ ለመውደት አስተበሽ ነው አይደለ? ለዛ ነው አይደለ ከታላን ጋር መሆን የጀመርሽው? ሁሉ ግዜም በተጣላን ቁጥር አጠገቡነሽ እየተበቀልሽ ነው። ምን ለማለት እየሞከርክ ነው? ተናገረው ፍለፊት ተናገረው። ለነገሩ በአሁን ሰዓት እኔ ነጻ ሴት ነኝ። ከፈለኩት ጋር መሆን እችላለሁ የፈለኩትን ማድረግ እችላለሁ። ስለዚህ በዚህ ጉዳይ ጣልቃ ትግባ። ሰላም በለኝ። እህ ጸባይሽ ብቻሽን ወደ ኋላ የሚያስቀርሽ ትክክል እየሰራሽ አይደለም እየነገርኩሽ ነው። ልብስ ልበስ ተዘጋጅ የኔ ቆንጆ ልንወጣ ነው። ወይ ጣጣ መጥፎልን። ውይ በጣም ጥሩ ቦታ ነበር አሁን ገና ከፋኝ። በቃ ልጆች ተውት በቃ ሌላ ቦታ መብላት እንችላለን አይደል? ትክክል። እሺ እንሂድ። ጫማ ያላስተካክልና መጣሁ እናንተ ሂዱ። እዚህ አካባቢ ሌላ የአሳ ሬስቶራንት ያለ አይመስለኝም። የቻይና ምግብ ትወጃለሽ? ብዙም አይደለሁም እኔም አልወድም። ሴቶች አራን አላምንህም። ልጄ ምን እያደረግክ ነው? ቆይ አንተ ሌባ ነህ እንዴ? ልጅ በሩን እንዴት አድርገህ ከፈትከው? በዩኒቨርሲቲ ካርድ ይማ ዩኒቨርሲቲ በሮችን ይከፍትልሃል ብለሽኛል ነበር እነተም ይከፍታል። አትቀልድ የኔ ልጅ እሱን በርዝከው ቀን ስለሆነ ሰው እንዳይደረክ ነው። እባክህ ልጅ ይሄ ነገር አደገኛ ነው ተውባክህ። ምንም ማንንም ዋጋቸውን ነውና የበላነውን እንከፍላለን ጉርሻ ራሱን ሰጣለን። ዘግተው ራሱ ስራ ይኖራቸዋል ማለት ነው ስለዚህ ጥሩ ነው። ልጅ ወይኔ እንዴ ያሳደግን ማለት ነው? አዎ እንደዚህ ነውማ። ቆይ ግን ብንያዝስ? ባክሽ አንያዝም ቀብር ላይ ናቸው። ከመቀበሩ በፊት ጸሎት ይኖራል ከዛ በኋላ ያለቅሱና ይተቃቀፋሉ። ስለዚህ በጣም ብዙ ስራ አለባቸው ተመለሰው ቶሎ አይመጡ። ነይ ግቢማ ነይ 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 የንጉሱ ልጅ ግቢ። እኔ እነዚህ ልጆች አልቻልኳቸውም የኔ ፍቅር። ምናልባት አንቺ ካሳመንሻቸው ብዬ ነው ይዣቸው የመጣሁት። ሰላምማ
እንዴት ነሽማ? በህይወቷ ለእናታችሁ በጣም ወሳኝ የነበረው ነገር አቀኝነት እንደነበር ታውቃላችሁ። ሁሉንም ነገር በግልጽ መነጋገር ትፈልግ ነበር። ውጭ ብለን የተሰማንን ነገር በሙሉ እንድናዘዝ ታደርግ ነበር። ለራሳችሁ አትያዙትል ነበር። ለሁሉም ሁላችንም ሁሉንም ነገር አንድ በአንድ በእምነት እንነጋገራለን። እሺ እኔ ልጀምር። የኔ ፍቅር በጣም ናፍቀሽኛል። የወለድሽልኝ ልጆቼን በጣም ይናፍቁኛል። እንደ ድሮ ቤተሰብ መሆን ይናፍቀኛል። ሁላችንም እንወድሻለን። ከእኛ ጋር ብትሆኝ ምኞቴ ነበር። ሁሌም እወድሻለሁ። አንዳንዴ በጣም አዝናል። ብቸኝነት ይሰማኛልማ። ለመግባት ስፈልግ የሆነ በር ይዘጋብኛል። አዎ ያቅተኛል። ይሄ በር እንደ ግድግዳ ይሆንብኛል። ከእኛ ጋር ብትሆኝ ምኞቴ ነበር። የተሻለ ብርቱ ስላልሆንኩ በጣም ይቅርታ ማዬ። ከኛ ጋር ብትሆን የምኞቴ ነበር። መቼም ቢሆን ከልብ ያጥጭ። አንዳንዴ በቃ ሁሉም ነገር በጣም ከባድ እየሆነ ያስቸግረኛል። የሚያግዘኝ የሆነ ሰው ፈልጋለሁ። አንድ አዲስ ነገር ተፈጥሯል። የተጨበጠ ነገር አይደለም። እንድታውቂው ስለፈለግኩ ነው። እድሜ ልኬን አፈቅርሻለሁ። በጣም ነይ ነይ። ወይዘሮ ኤልዳ ቦታ ሲዘሽ ነበር አላልሽም እንዴ? ስለዚህ ያለንም ምርጡን ጠረጴዛ እንሰጥሻለን። ነይ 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 ነይ። ምን እየሰራሽ ነው? እየተቀመጥኩ። እሱማ ይታየኛል። አሁን ግን እኔ ረዳት ነሽ። ተነሽ። ረዳት? አዎ ለምግብሽ መስራት አለበሽ። በይ ተነሽ። መጣንማ።
ሁለተኛው ሰው ማን ነው? ሴራም ትመጣለች እንዴ? አዎ ትላንት ትንሽ ያለኛ ሆኜ ነበር። ስለዚህ ዛሬ ለናንተ ነው የሚጠጣ ነገር ስፈልግ ነበር ግን ይሄን ብቻ ናገኘሁት ጭማቂ ካሳ ጋር ጥሩ አይደለም ግን ይሁን እንጠጣ በፍቅር እና ደግሞ ባቱ ለአንተ የሆነ ነገር አለ ለኔ አዎ ምንድነው አጎቴ ምን እየሰራ እንደዛ ነው እንኳን ተለጠልከኝ ያንተ ስጦታ ይሄ ነው እማ ምንድን ነው አላውቅም በጣም ስሜታዊ እየሆንኩ ነው ሁላችንም አንድ ላይ ነን እማ በእውነት ጥሩ የጥናት ርዕስ ትሆኛለሽ ምን ይመስልሻል አንቺ ደግሞ ምን ሆንሽ እኔም ስሜታዊ ሆንኩ መሰለኝ በቃ ሁልጊዜ ሰው ሳለቀስ እኔ ማለቅሳለሁ ወይ ፈጣሪ አጎቴ ከምርህ ነው እባክህ ስቀልድ ነው ለዛ ሁሉ አመታት ተዋናይ ነበር ግን በፈለግኩበት ሰዓት ማልቀስ እችላለሁ እሺ ቀልዱ ካለቀ አንድ ጊዜ መጀመሪያ ለእናቴ ይህን ጽዋ አብረን እናንሳ ውይ እኔ ልጅ አጎቴ አንተን ለማብራራት በጣም ይከብዳል ግን አንዳንዴ እብድ ሌላ ጊዜ ደግሞ ጥሩ ለሆነው አጎቴ እሱ ይሰራል እሺ በመጨረሻ ከኢዝሚር እስከ ኢስታንቡል አጋሬ ለሆነችው ለቀበጧ ልዕልት ኩምሳል ለጤናችን ቺርስ ቺርስ በጣም አይሆንም አይሆንም እማ ምንድነው አሁን እናንተ አርጅታችኋል ስለዚህ እንደዚህ አይነት ነገር አቁሙ ነው እንዴ አየሽ አረጃችሁ ይለናል አሁንም ድብድብ ይችላል ባቱ ተዋናይ ስለነበር በጣም የሚገርም ሐሳብ አድማስ ነው ያለው ተው ተው እኛ እናነሳዋለን ቢያንስ ይሄንን ላንሳው ልጄ አይሆንም ኩሽናው ዝግ ነው ስለመጣችሁ እናመሰግናለን እባካችሁ በዚህ በኩል እያባረራችሁ ነው እሺ በጣም ጥሩ ይሄን ሰድና ገንዘብ መቀበያ ሳስቀምጥ አየ ዛሬ በኔ ነው ይበቃል ወደ ውጭ ወደ ውጭ ወደ ውጭ እሺ እሺ ታዲያ ይሄንን ያዝ እዚህ እንደገባው ቤትም እንዳትገባ እዚህ ስለገባው ስም ሊወጣልኝ እሺ መልካም ምሽት ይሁንላችሁ ቻው ማይ ቻው ደህና ሁኑ እሺ ሰማኝ አስተናጋጁ ባቱ እቃ ጣባ እያለ አንተ ተቀምጣል እቃ ማጠብ ግን አልወድም እውነት ሌላ ነገር ዘሽኝ ይሰራለሁ ስሞቶን አቁምና ና እቃው ራሱን አያጥብ ና አንድ ጊዜ ቁጭ ምንድና ኩምሳል በህይወቴ እንደዚህ አይነት ራት በልቼ አላውቅም አሳው በጣም ይጣፍጥ ነበር እኔ ስለ አሳው አይደለም አውቃለሁ ግን ይሄ ወሬ የት እየሄደ እንደሆነ መገመት አያቅተኝም ይቅርብን እባክህን ኩምሳል ለምን ያህል ጊዜ መደበቅ እንችላለን ለትንሽ ጊዜ ብቻ
እኔ ካሁን በኋላ መደበቅ አልፈልግ። ግን እንደዛ ነው መሆን ያለበት። የለበትም። ባቱ ባከተው እንደዚህ ማድረግ አልችልም ታውቃለህ። እኔ ያና አልቀበለው። ኩምሳል ዛሬ ምሽቱ በጣም ያመር ነበር። ሁሉም ነገር እንደምፈልገው ነው ይሆነልኝ። ጥሩራት የምወዳቸው ሰዎች በሙሉ አሉ። እናቴ አንቺ እንደማን ናቸው? አላውቅም። ወይኔ አጎቴ፣ ነፍሱን ይማረው። በጣም አዝናለሁ። ቆይ እነማን ናችሁ? ወይ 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 አጎቴ፣ ወይ አጎቴ። ያሳዝናል። እኔና አጎቴ የተዋወቅ ነው ገና ድሮ ከአይሼ ጋር ጀርመን እያለን ነበር። እኔ ኳስ ተጫዋች ነበርኩ፣ ለሻልኬ ይጫወት ነበር። እናም ዶነር ክባብ እሸጥ ነበር። ጎበዝ ነበርኩ ገና። ምንድን ነው ከአይሼ ጋር እንደተጋባን ነበር አጎቴ ጋር መተን ምን እንደተፈጠረ ስንነግረው ደነገጠና ቶሎ እንድንፋታ ነገር። ልክ ነው። ሚስት ነበረው እና በጣም ይጸጽተው ነበር። አትጋቡ እያለን ነበር የተጋባ። ይቅርታ ወይ እናቴ። እሺ ተይው፣ አንቺም ትንሽ ንገሪያቸው። አይሼ አጎቴን በጣም ተወጁ ነበር አይደል? አዎ ልክ ነው። እወደው ነበር። በጣም ያሳዝነኝ ነበር። በዛ ላይ ደግሞ ጥሩ ሰው ነው። በተለይ አንድ ቀን መቼም አረሰውም። አዎ ደግሞ ለሰው ማሰቡስ። በጣም ልዩ ሰው ነበር አጎቴ፣ በጣም ልዩ ሰው ነበር። እንዴት ነው የሞተው? በጣም ስላዘንኩ ነው የረሳሁት። ልብ ድካም ነው ነው ወይስ ምንድን ነው? እባካችሁ በምን እንደሞተ ነገሩ። ከፈረስ ላይ ወድቆ ነው። ከፈረስ ላይ ወድቆ ነው። እኔ እንዳልኩት ማናችንንም ሊያጋጥመን የሚችል ነገር ነው። ፈረስ ጭንቅላታችን ላይ እንደማይወድቅብን ማን እርግጠኛ መሆን ይችላል? እውነት ነው። ለምሳሌ ይሄኔ በዓለም ላይ አንድ ሰው ፈረስ እየወደቀበት ሊሆን ይችላል። እዚህ ሀገር ለአንድ ሰው ስንት ፈረስ እንዳለ ታውቃላችሁ? አጎቴ እርቱ ግሩልን የምታውቁት የነበረ ይመስለኛል። እናውቀው ነበር እንጂ። ምን ማለታችሁ ነው? ከሳሎን ነው የምናውቀው? ቆይ የምን ሳሎን? የማሳጅ ሳሎን ብንል ጥሩ አይመጣም? ጂም ይሆን ወይስ የጸጉር ሳሎን? ግራ ገባኝ። እንደዚህ እናድርግ። በጣም ነው ያዘነው። ሂሳባችን ይሁንና አይዟችሁ፣ አይዟችሁ። ሩጪ ኩምሳል፣ ሩጪ። መልካም ምሽት ለሁላችሁም። ጥናቱን ይስጣችሁ። ቀቁ እንዴት ቀቁ። በጣም ግሩም ምሽት ነበር። እንደዚህ አይነት ራት በልቼ አላውቅም። የእውነት በጣም ይጣፍጣል። ባቱ ጥሩ አስቧል። አንተም ስለመጣህ ደስ ብሎኛል። ደህና አደር። ሁልጊዜ ልንሮጥ ነው ማለት ነው? ስፖርት እኮ ነው። በነገራችን ላይ በጣም አሪፍ ነበር። በጣም ነው የሚያሳፍረው። የአፈረስ ተረቴን አበላሸብኝ። ሻልኬና እሺ ጋር ተመልሰን መጣን አይደል? ያለ ምክንያት አይደለም። ምንድን ነው ምክንያቱ? ምናልባት በአምስት ዓመት ውስጥ ጀርመን እንሆን ይሆናል። እኔ ዶነር ስጋ ቆርጣለሁ፣ አንቺ ደግሞ ደንበኛ ታስተናግጃለሽ። እናቴ ገንዘብ ተቀባይ ትሆናለች። መቼም አትሰርቅም። ሁለተኛው የሻልኬ ቡድን ላንሆን እንችላለን። ሶስተኛው ግን ምን ነው? ስለዚህ ነገር ተነጋግረናል። በደንብ ታውቃለህ ባቱ፣ እንደዚህ አይነት ነገር እያወራ አታስከፋ እባክህ። ስሜ ኩምሳል፣ እስኪ ከተሳሳትኩ ነገር በአባትሽ ምክንያት ለአመታት የማትፈልጊውን አይነት ህይወት ስትኖሪ ቆይተሻል። ወደ ኢስታንቡል የመጣሽው በዛ ምክንያት ነው። አሁንም ለሴራ ብለሽ የሄለት ደግሞ ነው። ስሜ ኩምሳል፣ ኢዝሚር ሆነ
ከባድ ውሳኔ ነበር የወሰንሽው። አሁንም እንደዛ ነው ማድረግ ያለብሽ። በጣም ፈርቻለሁ ባቱ። ሴራ በእኔ ምክንያት ራሷ እንዳትጎዳ ፈራለሁ። ደሞ ለአባቷ ቃል ገብቻለሁ። ቆይ ስታስበው እንዴት እንደዚህ አይነት ነገር አደርጋለሁ? ግልጽ እኮ ነው። ሴራ በጣም ታፈቅራለች። አንቺስ? ይቅርታ ከመሸ በዚህ ሰዓት በጠብጥሽ ግን ሄራ ልክ አይደለች። ምን ሆነች? እኔም አባቴም ምንም ልናደርግላት አልቻልንም። ምናልባት አንቺ ከቻልሽ ብዬ ነው። እኔ ምን ማድረግ እችላለሁ? ወደኛ መምጣት ትችያለሽ? እሺ አሁን እመጣለሁ። በጣም አመሰግናለሁ። ቻው። አንሳ ምናልባት ጠኝታ ይሆናል። ምን አይነት ቀን ነው? ለራሴ መጽናናት እንደምችል እየነገርኩ ነው፣ ግን ደግሞ እንደዚህ አይነት ነገር ይፈጠራል። እሺ ግን ቶሎ አትበሳጪ። እህታይ በፈጣሪ ቀኑ ገና አላለቀም እኮ። በእርግጠኝነት የሆነ የሚያስደስትሽ ነገር ፈልገን እናገኛለን። ለምሳሌ በምን ደስታለሁ? አላውቅም፣ ብቻ እናገኛለን። ታዲያ ማን ማወቅ ይችላል? ማን ማወቅ እንደሚችል ታውቂያለሽ? አዎ ኢንተርኔት ያውቃል። በእናት እጅ ላትሁን። ቆይ ተመልከች እንዶም ላሳይሽ። አዎ ተመልከች፣ ዝም ብለሽ ተመልከች። ትግስት ብቻ ይኖርሽ። እሺ እንዴት ደስተኛ መሆን ይቻላል? እየፈለገ ነው። አዎ አየሽ፣ አመጣው። አምስት ወርቃማ ህጎች አሉ። አዳምጪ። አንደኛ ላይ ያለው ሰውን መውደድ ነው። አዎ ሰውን እንወዳለን አይደል? አይ እውነት ነው፣ አንወድም። እንለፈዋ፣ ችግር የለውም። ሁለተኛ ሌላው ራስን መውደድ ነው። እንደዚህ አይነቱ ነገር አንቺን ያጠቃልል። በቃ እሺ ወደ ሶስተኛው እንለፍ። መስሪያ ቤት አካባቢ መኖር። ይሄ እንኳን ትክክል ነው። መስሪያ ቤት እሸት ነው፣ ትምህርት ቤት እዚሁ ነው የሚኖር። አየሽ አይደል ይሄ ነገር ይሰራል። አንድ እርምጃ ነው። አራተኛ ደግሞ በጣም ብዙ ጊዜ ፈገግ ማለት። እሺ እዚህ ጋር ከአንቺ ጋር ትንሽ እንቸገራለን፣ ምናልባት ቀስ ብለን እንደርስበት ይሆናል። አምስተኛው ይሄ አምስተኛው ምንድን ነው?
አይ ታዩ በቃ እንለፈው ብዙ አይጠቅምም አይጠቅምሽ ነገርኝ አልኩ ነገርኝ መሳሳም ነው የሚለው ብዙ መሳሳም አየሽ ባክሽ ወይም ነገ ሁለት ሰዓት ሙሉ እስክትመጪ ቁጭ ብዬ ስጠብቅሽ ነበር እንደዚህ ነው መርሴ የምትሰጪኝ ማየ ሎሉና እኔ ጠብቀኝ ብዬሻለሁ እንዴ እባክሽ ብቻዬን መሆን ፈልጋለሁ እናትሽ ነኝ እባክሽ ዛሬ እንኳን ስሚኝ እንደዚህ አይነት መብት የለኝም ለዛሬ እንኳን እሺ በይኝ እባክሽ ልጄ እንደዚህ ብዬሻለሁ አውቅም አይደል አንድ ጊዜ ከራሴ ጋር ልሁን ይቻላል የምትናደጂው በፈጣሪ እኔ አይደለሁም እኮ ያልኩት ኢንተርኔቱ ነው አልተናደድኩም ዘኪ ያሰብኩ ስለምን ነው የምታስቢው እሺ ተነስ ምንድን ነው በላ እንሳሳ እንዴት ማለት በቃ ይሰራል ካሉን ሞክረው አይ አይሆንም እየቀለድሽብኝ መሆን አለበት አይደለምና እውነትሽ ነው ቆይ ግን እንዴት ማለት አፍ ለአፍ ማለትሽ ነው አዎ ዝም በል ና እሺ ችግር የለው አንተ የማትረባ ልጅ ችግር የለው ቆይ መጣው እናደርገዋለን እሺ ችግር የለው መቀጠል እንችላለን እንዳልተቋረጠ እናስብ ምንም ችግር የለው በስብሰዋል እኮ ተፋ በቃ እንደዚህ ማለት ሊሆን አይችልም በቃ ነገ ጽንሳት ትምህርት ቤት ጓሩ ጠብቀኝ ያን እናደርጓለን እሺ ጎንካ ነገ ጽንሳት ጓሮ ትምህርት ቤት እሺ እንዳትረሹ ቤቷና ያለቀሰች ነበር ለካ አንቅልፍ ውስጥ አላላውኩ ባውቁ ኖሮ አልደውልም ነበር ይቅርታ ምንም አይደል እሷ ብቻ ደራቱ ወደ እናታችን መቃብር ሄደን ነበር ለዛ ነው መሰለ ለነገራችን ላይ ዶሉ ላይ ስላለችው ነገር አይ ችግር የለውም እውነት ስለሷ እናውራ በቃ ዶሉ ላይ በጣም አውቃታለሁ ምን እንደተፈጠረ በደንብ አውቃለሁ በእርግጥ ምንም ነገር አታውቂም እናቴ አንድ የምታደርገው ነገር ነበር ሁልጊዜ ሲከፋን ፊት ለፊቷ ታስቀምጠንና በሉ ንገሩኝ ትለን ነበር አውጥተሽ ተናገር እንደዛ ከሆነ ይቀልሻል እኔም እውነቱን መናገር ያለብኝ ይመስለኛል እኔ ደግሞ እንደ ጅል ይቅርታ ልጠይቅ መምጣቴ ነበር ግን አያችሁ መጀመሪያም ልክ ነበርኩ እንደውም በቂ ነገር አልተናገርኩም እባክሽ እንደሉ ነው ይብቃሽ ነገር አትፈልጊ ኤረንንም ባቱንም በኪስሽ ይዘሻቸዋል ኦ በጣም ጥሩ
دولناي اون اونو كبيتي وچلي اون انا تملسش اندات مچ گباش انيغا ويم يموداچو گار تملسش اندات مچ اون وچ مندنو اييد كنا اي اي كوچ بي كوچ بي كوچ بي ይኸውላችሁ ልጆች በደንብ ስሙ ገና ወጣቶች ናችሁ በእናንተ መካከል ምን እንደተፈጠረ አላውቅም ግን ካሁን በኋላ መናደድ ምንም አይፈይድም መረጋጋት ነው ያለባችሁ ሴራ እንዴት እንደሆነች ያያያችኋት ነው እናንተ ጋር ምን እየተፈጠረ እንደሆነ እርሱና እሷ ነርዷት አሁን ስለሷ ነው ማሰብ ያለብን ሼራ አንቺ ደግሞ ይተማተጪ የእንግዳ ማረፍ ያለን ዛሬ እዚህ ታርለልሽ ግን የለም በጣም መሽቷል ዛሬ እዚህ ነው መታደሪው መንግታሽን ኢራን ያሳይሻል ግን እኔ እውነት ምን እየተካሄደ ነው ያለው ምንም የኔ ቆንጆ ቁም ሳል ልታይሽ መጣ ነው ለጭንቃ ነበር ሴራ አይዞሽ አሁን እረፍት ማድረግ ከፈለግሽ እኔ አሁን ልሂድና ነገ ጧት እመጣለሁ እሺ አይ አትሄጂ ቆይ በዚህ ሰዓት በጣም ታስፈልግኛለሽ ምን ተደላችሁ ምን ላዘጋጅላችሁ አረ ምንም ችግር የለም ኦ ምንም ችግር የለም ባክህ ቤት አይደል እንዴ ምን ነው አይህኝ አንዳንድ ያጉቶች መቀለድ አይፈቅድላችሁም እንዴ ብዙ ጊዜ በጣዋት አይነቀም ለዛ ነው እንደዚህ ሆነው አይደል እኔ ቆንጆ ምን ነው እኔ ቆንጆ መቼ መጣሽ ማንሽ እናቴ ቆይ ምንድን ነው እንሹ የሆነ ነገር ቢ ራስሽን ሰብስቢ ወዲና ሙኛል ሎሚ በሻይ ላዘጋጅልሽ የኔ ልጅ እሱ ያሽልሻል የት ሄደሽ ነው ልጄ ተው እባክህ ተው ቀርቧል ደና አደርሽ እንዴት አደርክ ብርቱካን ጭማቂና ኦምሌት ይሁን ትምርስ ቤት በላለው አስፈልጊ አይደለም ቁርሳችን አሪፍ ነው
እታች ተብክሻል ተዘጋጅ ነው ልጅ እሺ ወይኔ አምላኬ ወይኔ ጎሮሮዬን ኡፍ እንዴ ወይ ፈጣሪ ፈጣሪው መጥቻለሁ አርፍዳል ጭቅጭቅ ነበር የተማሪዎችና የመምህራን ለዛ ነው እሺ ይሁንልህ ስራችንን እንስራ አንደኛችንን እንገላገል ደህና አይደለም ነኝ እንጂ ጤነኛ ነኝ ደርጥታል እኮ በፍጹም ያምሻል በጣም ደህና ነኝ ስራችንን እንስራ ምን እየደረክ ነው? አንተ ያማል እንዴ? የማትረባ ጎንካ ነገ እናደርገው መቼ ይሁን? ነገ ይተወኛል በቃ ልቃ ልግባልሽ ነገ 9 ሰዓት አባቴ ነው ሰራው እንደምትጮ አለቀ ግን እንዴት እንደተሰራ እንዳትጠይቂኝ ሚስጥር ነው ሲራስ መጣም እንዴ? አይ አትመጣም በዚህ ሰዓት አትነሳ አሁን እንግዲህ ለሷ 50 ሰዓት ላዘጋጅላት ትበላለች ከቁርስ በኋላ ማውራት እንችላለን በሚገባ እንችላለን ጀት እንዳለች ማወቅ ፈልጌ ነበር የመጣሁት አስፈልግም ይሄ ነገር ነው ጥሩ ይመስለኛል ኢፔክ ኢፔክ አንድ ጊዜ ቆይ ኢፔክ ለምንድን ነው እንደዚህ የምታደርጊው እኛ ምንም መጥፎ አላማ የለንም በተቻለን ፍጥነት እንሄዳለን እባክሽ እኛን መጥፎ ሰዎች እንደሆነን አታስመስል ስለምትዩ ነገር አያገባኝ የራሳችሁ ጉዳይ ነው ፈልጋችሁበት መኖር ትችላላችሁ ሽል ለሚኔውት ቢኖር ኖሮ ነግረህ ነበር እና ደግሞ ትምርት የለም እንዴ? ቻው ማታ እንገናኛለን እሺ አታስብ ከእናቴ ጋር ነው ችግሯ ነይ ነይ ምን ብዬሽ ነበር እንደዚህ ልንሆን ነው ምንም አታናግሪኝም ሆቴል ውስጥ ያልሽኝን አረሳውም ኩምሳለን ለቅቅ አድርጌት ቀላል ነው ኩምሳለን ተያት እሺ የመጨረሻዬ ነው ተግባባን ብልሁኝ ያሳዝናል ብልጥ ትመስለኝ ነበር ነገር ግን አንተ ሞኝ ለራስህ ምንም አታውቅም ያቺን ደንቁላል የምትንከባከባት ኩምሳል አሁንም እቅዷ ከኤረን ጋር መሆን ነው
قوي ستاسبو يانن زغجت ما نيازغاجو يمسلال كومسال ايرنن هيدتشنا هوتيلونو ما زغاجتشلت سيرا سبب هونوچ انجي هول غزي ما برونااتشو اونن ما برونااتشو اندزي مترتر تچيبتالش يرساشو نغر الله سيرا مطفو بوتا لاينات كومسال دغمو يسوا غادنيانات سلازي يسوال لمردات يتبابرو بتشانا يالوت يغباشل ايه چگر الله برغت مان لمان يياگزن دهونا لاوقم ምንድን ነው የምታወሩ? ትላንት ማንታ ይቻቻለሁ ቁጭ ብለው ሲያወሩ ነበር ኤረንና ኩምሳል የጨረቃ ላይ ፍቅር ሲካፈሉ ይቻቻለሁ ሴራ እንደውም አልነበረችም እኔ ኤረንን በደንብ አውቀዋለሁ ስለዚህ የሆነ ነገር አለ ምንድን ነው የምታወሩ አንቺ ክፍታፍ ሰማኝ እየነገርኩ ነው ስሚኝ አትዋሽ ሴት ብትሆኝም አይጨንቀኝም እጄን ልቀቀኝ ባቱ ካላመንኪ ደማይት ይችላል ምንም ሳይውቅ ሌላ ይናደዳል እንዴ ይደደብ ይልዳ ቀልዱን አቁም ይባክሽ ፍራል ይሄ ጥሩ አይደለም በጣም ይከብዳል እሺ ስለዚህ ለመሄድ ወስኛለሁ እንግዲህ ማተጅም እሺ ይልዳ ድጋሚ ቦርሳሽን ይዘሽ ማየት አልፈልግም ብትሮጪ ፋይዳ የለውም ፍራልን የደካማ ነኝ ለኔ ቀላል አይደለም እናልፈዋለን አንድ ላይ ሆነን ልጆች ትምርት ቤት እጃለሁ በኋላ እንገናኝ ለቁርሷን መሰግናለሁ ምንም አይደለም ኤረን ቻው አባባ ኤረን እናውራና እኔ ቶሎ መሄድ አለብኝ ሳይረፍድብኝ ልሂድ እሺ እንዴት ነሽ? በጣም ደህና ነኝ። ግን እነዚህ ሁለት ቀናት በእኔ ምክንያት የማይሆን ነገር አሳልፈሃል። አይ ምንም አይደለም። ዋናው አንቺ ደህና መሆንሽ ነው። ባቱ ምንም እንደማይቀየር አውቃለሁ ግን እስካሁን ይሻላል። አሁን ግን ነግራለሁ። ባቱ እኔ አፈቅርሃለሁ። ባላ ፍቅር ደስ ይለኝ ነበር ግን አፈቅርሃለሁ ሴራ በፊትም ነግሬሻለሁ መቼም አንድ ላይ መሆን አንችልም አውቃለሁ ሁሉም ነገር ይገባኛል አንተና ኩምሳል በእናንተ መካከል ለመግባት አልሞክርም ደህና ነኝ አሁን ቀለል ብሎኛል አሁን ተሽሎኛል ለአንተ የሚሰማኝ ነገር እንደ ንፋስ ነበር አሁን ግን ጠፍቷል ደስ ይላል ኩምሳል ውስጥ ናት ወንድሜ ጋር ገንዳው ጋር ቁጭ ብለው ያወሩ ነው አረ እሺ በቃ ቻው እሺ ባቱ አንተና ኩምሳል ተዋደዳላችሁ ስለኔ አታስቡ ደህና ነኝ እሺ ገና ትራስ ሲደገፉ እንቅልፍ የሚወስዳቸውን ሰው ይስተዋቀያለሽ? ከነሱ አንዱ ነበርኩ። ችግር አልነበረብኝ። ትምህርት ቡድን ሁሉም ሰላም ነበር። ግን አንድ ደግሞ አንድ የሚጎርል ነገር ነበር። እዛ አንቺ ወደዚህ መጣሽ። ደስታን እየፈለግሽ።
يا عرفت انا غير بطام ني تسمى يتشاله يا ابو كشيدكو يعني راسين عندما لوك تردا وشت من ناغر አልችልም ነበር አሁን ግን ላንቺ ስለዋሻለሁ መተኛት ራስ አልቻልኩኝ እንቅላቴ ላይ ብዙ ሐሳብና ትዝታ አለ ህልምም አለ አንድ ቀን ስነሳ ታዲያ ፍቅር ይዞኝ ነበር አስባታለሁ ከልቤ ወጣ ታውቅ ልጅቷ አንቺ ነሽ أفكر شاء الله كمسا إيران من مالي تندال لبنيا لك باتو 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 عدام تنك باتو باتو كو عندي باتو من بيجيش نبر ها من بيجيش نبر عطا قبو اندع تدرش نقرش على نبر لا سرد اكو يا الدم من دنيا متاسرجن فيت لفيت اندم يفكرش يجي نقرش نبر من دنيا الشو ستاقرا مرمي نبر لمن بيعتيوم نبر اندم ما تفليقو على نقرشو لا بدنو كفو متون بين من مالا دركم مكو اسو كونو تقرو كمسال اهم من مالا دركشم اني اغاني ناج انقلا تيلي لشي كميستلش من نبر يا دركشو روتش برتاتو كليلش اني اغام من امتاش نقرين يسكي من يادرك نو ها غبرك اب ماوك نو ها مرس مسطات አለባት ተከለታ በደም ባዳምጠኝ እንዳትፈራ ዛሬ ማታ ነኝ እናንተ ብቻ ነገር አንዳችን መግራት አለብን እሺ ጥሩ ዲድ አሁንም ወንድ ነህ ባክ አይኛል ታكيب ደላ ሰስ እንለሶስ bir vakit olmuştu düzlükteyken bitmiş seyrim göz gözü görmüyor hep rus takipteler ses etme sus durma git enerjini kus zaten çok soğuk etraf buz hiç yalan der misin bekler dinler misin ya bayat yer misin insan seçer misin Dikkatli iz dersen anlarsın haklı Megatron Bende gili kevler metri sende sade bir kartrom Zaten tekim çıplak gezsem ne olur her gün deklaton Hep dikenli tel etrafımda kendi kendimeyim her gün sor bir Hep diken diken gel bir gör Tıkandı kaldı bak her bir form Kırıntıların arasında kaldım adı konsuna Zabdal, yemir işin o? Uyun emlaki, batu yetine, labdin o Tek müzik takılanlardan Ama kusura bakma yapılacak hiçbir şey yok Hızlı söyleyen ben değilim Yavaş dinleyen sizlersiniz hep Yavaş söylesem anlayın Çakmış gibi konuşuyor şuna baksana kek Altına bes al sana test İki kere iki ceza eder net Beni kiminiz ile bir bardak bile Men ladrık Eren galiba mı? Bunu hazmedemiyor sen hattir Kıvarda hitlis çoğunuz misfit Karalara mergin sendini hitlis Bilmiyorsan sus aktuan. Karalara tuz bas Karalara ayak ile herkese kumpas kur bak Uzaktan headshot Zaten göz gözü görmüyor hep pus Takip derler ses etme sus Bir vakit olmuştu beynim Düzlükteyken bitmiş seyrim Göz gözü görmüyor hep pus Takip derler ses etme sus Durma git enerjini kus Zeki bakın itin aç onu gerin Etraf pus Hiç yalan der misin? Anne agar alçılım Enden mi tavuk avuk annem? Yatın galunu gerin ya bakın Ya bayat yer misin? İnsan seçer misin? Mik mikrofon ve ben kaybolduk Gördüğün rüya hayır olsun Ben kapitan bak sapıtan çok Kov kapıdan pencereden sok Sen çatap at ben top atan Kalk gidelim benzini koy boy bak bana gelmez Buralar karışık zaten Göz gözü görmüyor hep pus Takip derler ses etme sus Bir vakit donmuştu beynim Oh, kondan amata Varıyon abim ben Bitmiş seyrim Göz gözü görmüyor hep pus Takip derler ses etme sus Kum salata gel, endat versene göre. Zaten çok soğuk etraf buz. Hiç yalan der misin? Bekler dinler misin? Kum salata endat versene yalko. Ya bayat yer misin? İnsan seçer misin?
ንጉሥ አላጠገብ እንዳትደርስ። Ugh.